ሰላም እንዴት ናችሁ? ዛሬ የምናየው የዚህን ሰውዬ ስትራቴጂ ነው። ስትራቴጂው አክቹዋሊ ትንሽ ለየት ይላል። ያው ብዙ ጊዜ ሰው በሚጠቀመው አይነት መንገድ አይደለም። ያየበት መንገድ ትንሽ ስለወደድኩት ነው። ያው አኪሬሲን ያለው ማለት ባልችልም ግን አብረን እናየዋለን ማለት ነው። ማርኬቱ ላይ የተመለሰም ማለት ነው። ምንድነው የምናደርገው? ወደ መጨረሻ ላይ እነዚህ እንትኖቹን እናያለን። መጨረሻ ላይ እነዚህ የሙቪንግ አቨሬጅ፣ የአርኤስአይ እና የስቶካስቲክ ኢንፑታቸውን አብረን እናያለን ማለት ነው። ምንድነው ሀሳቡ ግን ይሄኛው ሙቪንግ አቨሬጅ ኦልሬዲ ከሙቪንግ አቨሬጁ ማርኬቱ ወደ ታች ከሆነ ማለትም ይሄኛው ከዚህ ከሙቪንግ አቨሬጁ ታች ከሆነ ማርኬቱ ወይ ካንድልስቲኮቹ ምን ብለን ነው ኮንሲደር የምናደርገው? ዳውንዋርድ ዳይሬክሽን ነው ብለን ነው ኮንሲደር የምናደርገው ማለት ነው። በላይ ደግሞ ሲሆን ማርኬቱ አፕ ትሬንድ እየሄደ ነው ብለን ነው ማለት ነው። እንደዚህ ደግሞ ዳውን ትሬንድ እየሄደ ነው ብለን ነው ማለት ነው የምናስበው። ስለዚህ በዳይሬክሽን ብቻ በትሬንዱ ብቻ ነው ትሬድ የምናደርገው ማለት ነው። ሌላኛው አርኤስአይ ነው። አርኤስአዩ ከ50 በላይ ሲሆን ወደ አፕ ትሬንድ ዳይሬክሽን ብለን ነው ኮንሲደር የምናደርገው። ከ50 በታች ሲሆን ደግሞ ዳውን ትሬንድ ዳይሬክሽን ነው ብለን ነው ኮንሲደር የምናደርገው ማለት ነው። ሌላኛው ስቶካስቲክ ነው። ስቶካስቲክ ምንድነው? ክሮስ ሲያደርጉ ነው ማለት ነው ትሬድ የምናደርገው። ግን የት ውስጥ ነው ትሬድ የምናደርገው? በኦቨርሶልድ እና ኦቨርቦት መሀል ውስጡ ያለ ብቻ ክሮስ ነው የምንጠቀመው ማለት ነው። ሌትስ ሪቪው እናድርገው። አጋጣሚ ማርኬቱ ያው ሬር ስለሆነ ነው ከመጣ ትሬድ እናደርጋለን ማለት ነው። ላይቭ ትሬድ እናደርጋለን። ግን እንደዚህ ሬር ነው። ያው ኦፖርቹኒቲዎቹ በአንዴ የሚገኙ አይደሉ። ኮንሰልዴት ፔሪድ ላይ ያለ ማርኬት ላይ ትሬድ አናደርግም። እሱን አቮይድ አድርጉ። ኦንሊ ትሬንድ የሆነ ማርኬት ላይ ብቻ ነው ትሬድ የምታደርጉት ማለት ነው። አሁን ለምሳሌ ይሄ አፕትሬንድ ነው። ማርኬቱ አፕትሬንድ ነው። የምንሄደው አፕትሬንድ ነው ማለት አሁን እዚህ ጋር ክሮስ ካረገ እችኛው ፓርት ካን ለ2 ደቂቃ ኤክስፓየሪ ታይም ሌት ኢንትሪ ነው የገባብኝ። ይሄው ለ2 ደቂቃ ገብቻለሁ ማለት ነው። ምንድነው የስትራቴጂው? አንደኛ አፕትሬንድ ነው። ሁለተኛ ክሮስ አድርጓል ኢንሳይድ ማለት ነው። ስቶካስቲኩ አርኤስአዩም አፕትሬንድ መሆኑን አሳይቶኛል ማለት ነው። ስለዚህ 2 ደቂቃ ወደ ላይ ገብቻለሁ ማለት ነው። ውጤቱን አብረን እናያለን ማለት ነው። ሌላ ካንድልስቲክ ታይም ፍሬሙ 1 ደቂቃ ነው። ኤክስፓየሪ ታይሙ 2 ደቂቃ ነው ሪኮመንድ ያደረገው። 2 ደቂቃ ነው ያደረኩት ማለት ነው። 3 ደቂቃ የሚሆነው። ስለዚህ አይ ቲንክ ጥሩ ስትራቴጂ ይመስለኛል። በተለይ ይሄ ቴክኒካል አናሊሲስ ብዙም ላለመስራት ወይም ቴክኒካል አናሊሲስ ወይ ማርኬቱን አንደርስታንድ ማድረግ ብዙ ማድረግ ሳይገባን ይህን ስትራቴጂ ብቻ በመጠቀም ዊኒንግ ሬታችን ከፍተኛ የሚሆንበት ፕሮባቢሊቲ እንዳለ ነው የታየኝ። አይ ቲንክ 30 ሰከንድ አካባቢ ይቀራል። ውጤቱ ስድስት ሰከንድ ይቀራል። አይ ቲንክ ይህንን ዊን አድርገናል ማለት ነው። ሌላ ቢግ ዊን ነው እንደምታዩት። ከዚህ በኋላ ያሰብኩት በአብዛኛው እንደዚህ ሪቪዎችን መስራት ነው። ስትራቴጂዎችን የሰዎችን ስትራቴጂ እንደዚህ ሞር ላይክሊ ፕሮባቢሊቲ ያላቸውን ስትራቴጂዎች ለእናንተ ሼር ማድረግ ነው። ይሄን ስራ ከተመቻችሁ ላይክ አድርጉ ሰዎች ጋር እንዲደርስ፣
ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ አድርጉ። ኮሜንት ላይም የምትደግፉኝ ከሆነ ከተመቻችሁ ሀሳባችሁን አሳውቁኝ። የተሻለ ነገር የምትሉት ነገር ካለ አሳውቁኝ ማለት ነው። አሁን ወደ ሌላ ማርኬት ቀይሬ ነበረ፣ ግን ያው አይ ዶንት ቲንክ ሶ፣ ምክንያቱም እኛ የምናደርገው በዚህ ዳይሬክሽን ስለሆነ ወርዶ የሚመለስበት ፓርት ነው የምንጠብቀው። ረጅም ደቂቃ ያስጠብቀናል ማለት ነው። ይሄ ኦልሬዲ ይሄኛው ኮንሰልቴሽን ላይ ነው ያለው፣ አንጠቀምም። ኦኬ ዲስ ዋን ዳውንዋርድ ግን እንደምታዩት ኦቨር ሶልድ ፖዚሽን ላይ ነው ያለው ስቶካስቲኩ። እዚህ ኤኒ ታይም ሱን ላይ ወደ ላይ ሊወጣ የሚችልበት ኮንዲሽን ስላለ እንደዚህ አይነት ትሬድ አናደርግም። ዋናው ሪስኬር ነው ማለት ነው። ዲስ ዋን አይሆንም፣ ኮንሰልቴሽን ፔሪድ ላይ ያለ ማርኬት ነው። ብሬክአውት አድርጓል ማርኬቱ። ሌላ ስትራቴጂ ሌላ ነው፣ ይሄም አይሆንም። ኦኬ ዲስ ዋን አይሆንም፣ ይሄም እንደምታዩት አርኤስአዩ ታች ነው ያለው፣ ኦቨርሶልድ ሆኗል። ኦኬ ይሄ ኦፖርቹኒቲ አልፎናል። በጣም ጥሩ ኦፖርቹኒቲ ነበረ። እንደምታዩት ዲስ ዋን ሚድል ላይ ነው ያለልን፣ ክሮስ አድርጓል። እዚህ ጋር ከ50 በታች ነው። ይሄ ደግሞ እንደሚነግረን ዳይሬክሽኑ ነው። ከ50 በታች ነበረ፣ ዳይሬክሽኑ ወደታች ነው። ፕላስ ደግሞ ከዋናው ከ50 ካንድል ስቲክ እንትኑ ዳይሬክሽኑ በታች ነው። አይ ሚን 50ው ካንድል ስቲክ ሙቪንግ አቨሬጁ በታች ነው። አሁን እኛ ዳይሬክሽን ነበር፣ እዚህ ጋር ጥሩ ኦፖርቹኒቲ ነበረን ማለት ነው። ግን ያው ሌት ነን፣ ስለዚህ እናልፈዋለን ማለት ነው። and this one also consolidation ያለ ማርኬት ነው። ይሄን ትሬድ አናደርግም። ፕላስ ይሄም ኦቨር እንትን ላይ ነው ያለው፣ ኦቨር ቦት ላይ ነው ያለው፣ ኦቨር ቦት ላይ ነው ያለው ስቶካስቲክ ላይ። ኦኬ ዲስ ዋን ይሄ ኦቨር ቦት ነው፣ ግን እዚህ ጋር አይ ቲንክ እሱም ከዚህ ስር ነው ያለው አይደል? አቮይድ እናደርጋለን። ዋን ኦፖርቹኒቲ የሆነ ብዙ ያለ አይመስልም ትሬድ ላይ አናገኝ እንችላለን። ይሄኛውም አይሆንም። ኦልሞስት ሁሉም እንትኖች አሁን ላይ አይሆኑም ማለት ነው። ስለዚህ ወደ ኋላ ሄደን ሪቪው እንስራ ማለት ነው። እንደምታዩት የመጀመሪያው እዚህ ጋር ነው፣ አናቱ ላይ ነው ዲስ ዋን ማለት ነው። ስለዚህ ክሮስ አድርጓል፣ መሀል ላይ ነው ያለው። አርኤስአያችን በታች ነው። ስለዚህ ይሄ ጉርቱጎ ማለት ነው። ዊን እናደርግ ነበር፣ 2 ደቂቃ ነው የምንገባው፣ 1-2 ዊን እናደርግ ነበር። እሺ እዚህ አካባቢ ጋር ምን አጋጥሞናል? እዚህ ጋር ክሮስ አለን፣ ግን ምንድነው ዳይሬክሽኑ ወደ ላይ፣ ዳይሬክሽኑ ወደ ታች ነው። እኛ የምንፈልገው ወደ ላይ ነው። አይሆንም። ይሄኛው እዚህ ጋር ኦኬ ዲስ ዋን ጉድ ኦፖርቹኒቲ ነው። እቺኛዋ እቺ ፓርት ማለት ነው፣ እቺ ክሮስ ያደረጉባት ፓርት እቺ ማለት ነች። ምክንያቱም አርኤስአዩ ከ50 በታች ነው፣ ስቶካስቲኩም ክሮስ አድርጎልናል። እዚህ ጋር ይሄ ሲያልቅ ብንገባ 2 ደቂቃ ዊን ነው። ይሄኛው ክሮስ አድርጓል። ይሄም እዚህ ጋር ክሊር ዊን ነው እንደምታዩት። እዚህኛው ጋር እዚህ ጋር ክሮስ አድርጓል። ይሄኛው እዚህ ጋር ማለት ነው። ክሮስ ያደረገው ኤግዛክት ቦታውን እናያዘው። አይ ቲንክ ይሄኛው ነው። ይሄኛው እዚህ ጋር ማለት ነው የምንገባው ዳውን ዳይሬክሽን ማለት ነው። ይሄንን ሉዝ እናደርጋለን ማለት ነው። ኦኬ ይሄኛው አንደኛ ያው መግባት የሌለብን መንገድ ምንድነው የኦቨር ሶልድ ፖዚሽን ላይ ነው ያለው። ኦልሞስት 30 አካባቢ ነው ያለው
አርኤስአዩ ማለት ነው። ሶ እንደዚህ አይነት ነገር አቮይድ ማድረግ ነው። ፕላስ ካያችሁት እዚህ ጋር ኮንሰልቴሽን ይታያል። ኮንሰልቴሽን ፔሪድ አርኤስአዩ ላይ ማለት ነው። ሶ ይሄ የሚያሳየን ነገር አለ። ይሄ የሚያሳየን ነገር አለ ማለት ነው። ፕላስ ኦቨር ሶልድ ፖዚሽን ላይ ሆኗል ማለት ነው። ሰው እንደዚህ አይነት ነገሮች እና አቮይድ ማድረግ ነው። ኤኒሃው እንደ ሉዝ ግን መቀበል ያስፈልጋል። እንቀበለዋለን ማለት ነው። ሌላ እዚህ ጋርም አለ አንድ ኦፖርቹኒቲ አይ ቲንክ የኛ ዊን ነው። የኛው ስንት ላይ ነው ያለው? አይ ቲንክ 30 ምናምን ላይ ነው። ወይም ተመሳሳይ ቦታ ነው። አቮይድ ብናደርግ መልካም ነው። ፕላስ እንትኑ ስቶካስቲኩ መሀል ላይ ቢሆን እንደዚህ አይነት ፖዚሽኖች ቢሆኑ ሞር ሴፍ ናቸው። ወደ መሀል ላይ እንዲታች አካባቢ ሳይሆን ወደ መሀል ላይ እንደነዚህ መሀል ላይ ሆነው ወደ ከፍ ያሉ ቦታዎች ላይ ቢሆኑ አሁን እነዚህ እንደምታዩት እዚህ ጋር ዊን ነው፣ እዚህ ጋር ዊን ነው። በጣም ጥሩ ነው። ይሄ ኦቨር እንትን ነው ኦቨር ቦት ፖዚሽን ላይ ነው ያለው። ይሄ ኦቨር ፖዚሽን ከኛ አጌንስት ስለሆነ ሩላችን አንሄድም ማለት ነው። ሶ ይሄ ትሬንዲ ማርኬት ነው። እዚህ ጋር አይ ቲንክ ያው እዚህ ጋርም ጥሩ ነው። ጥሩ ዊኒንግ ሬት እናገኛለን። እዚህ ጋር አይ ቲንክ ክሊር ክሮስ አላረገም ይሄኛው። እዚህ ጋር እንደምታዩት እዚህ ጋር ግን ክሮስ አድርጎ ነበር። ይሄኛው ጋር እዚህ ጋር ክሮስ አድርጎ ነበር። 1-2 ደቂቃ ግን ብዙ ነው ማለት ነው። እዚህ ጋር አይሆንም። እዚች ጋር እንደምታዩት ይሄ ተመሳሳይ ነው። እዚህ ጋር እንደምታዩት ብዙ ዊኒንግ ሬት አለው ማለት ነው። ስትራቴጂው ጥሩ ነው። ለጀማሪ ፍሬንድሊ ነው። ብዙም ሳይጨነቅ ይህንን ፕራክቲስ ብቻ አድርጎ እንትን ማድረግ ይችላል ማለት ነው። አይ ቲንክ አንደርስታንድ አድርጋችሁኛል ብዬ አስባለሁ። ስለዚህ አንደርስታንድ ካረጋችሁኝ ዲቴሎቹን እንግባ። የመጀመሪያው ሙቪንግ አቬሬጅ ነው። ሙቪንግ አቬሬጅ ምንድነው? 50 ሙቪንግ አቬሬጅ ኤስኤምኤ ነው የምንጠቀመው ማለት ነው። 50 ሙቪንግ አቬሬጅ ኤስኤምኤ ማለት ነው። አዲስ ስለሆናችሁ ሰዎች እዚህ ላይ ትገቡና እቺን ትነኩና እቺን ከነካችሁ በኋላ ሙቪንግ አቬሬጅን ትነካላችሁ። ከዛ ይሄን 50 ታረጉታላችሁ ማለት ነው። ተማሪ ለሆናችሁ አዲስ ለሆናችሁ ሰዎች መማር ለምትፈልጉ ባይነሪ ትሬዲንግ ግን በቪአይፒም ሆነ በፍሪ መማር ትችላላችሁ። እሰጣለሁ ኮርስ። ቴሌግራም ላይ አውሩኝ ማለት ነው። እሺ ሌላኛው ደግሞ አርኤስአይ ነው። አርኤስአይ ምንድነው ያረኩት? 50 ነው ያረኩት። ሁለቱም እንትኖች ኦቨር ሶልዱንም ኦቨር ቦቱንም ሌቭል 50 ነው ያረኩት። ፔሪድ 14 ታደርጋላችሁ ማለት ነው። ስቶካስቲክ ምንም አልነካውም። ኦቨር ቦት እና ኦቨር ሶልድ ሌቭሉን ብቻ 80 እና 20 ነው ያረኩት ማለት ነው። ይሄንን ይመስላል። ፕራክቲስ አድርጉት፣ ሞር እዩት። አይ ቲንክ አሪፍ ነው ብዬ አስባለሁ። ጥሩ ስትራቴጂ ይመስላል። ኦፖርቹኒቲ በጣም ትንሽ ነው። ከዛ ውጪ ግን ጥሩ ስትራቴጂ ይመስላል። ስለዚህ ሞክሩት፣ ዴሞ ላይ ሞክሩትና ከዛ በኋላ እንደ ሪል ስትራቴጂ የምትወስዱት ከሆነ ያው ሁሌ የምምለው አንድ ስትራቴጂ ይዛችሁ እሱን ማስተር ማድረግ ነው። ይሄንን ከሆነ ይሄንን ይዛችሁ ማስተር ማድረግ ነው ማለት ነው። እንደዛ ከሆነ አሪፍ ውጤት ይመጣል ብዬ አስባለሁ። አመሰግናለሁ።